ጤና ይስጥልኝ እጅግ የተከበራችሁ የኢትዮ ፎረም ቤተሰቦች የምናቀርብላችሁ መሳጅ ታሪክ ካልጂዚራ የተወሰደ ነው። አንድም ቃል የቀነስ ነው አንድም ቃል የጨመር ነው የለም። ዓለም አቀፉ ጣቢያ አልጂዚራ መቀለስ ፕላይት a doctor's account of Ethiopians Tigray war በሚለርስ የጻፈውና በጦርነቱ ሰሞኑና ከዛ በፊት በመቀለ ከተማ ሐኪም ሆኖ ይሰራ የነበረ ያማራ ተወላጅ ሐኪም ያቀረበውን ምስክርነት በአማርኛ አዘጋጅተናል። የአይደር ሆስፒታል ሐኪም የነበረው ይህ ዶክተር የሰጠው ምስክርነት ቆስሎ በሆስፒታል ውስጥ ለሕክምና ከመጡ ወታደሮች ጋር ያደረገው የጦር ውሎንም ይተርካል። ሐኪሙ የህወሓት መሪዎች በየትኛው የትግራይ ክልል ውስጥ እንደሚገኙም በጦር ሜዳ ተጎድተው ወደ ሕክምና ማዕከል የመጡ ቁስለኛ ወታደሮች ያገኙን መረጃ ለአልጀዚራ ተናግሯል። እኛ ደግሞ ለእናንተ ነግራችኋለን። የአልጀዚራ መረጃ እንዲህ ብሎ እንደረደራል። የፌደራሉ ሰራዊት መቀለን ከተቆጣጠረና የክልሉን መንግስት ካስወገደ በኋላ ሁለት ሳምንታት ተቆጥሯል። በህወሓትና በፌደራሉ ሰራዊቶች መካከለ የተካሄደው ውጊያ ሺዎችን ገድሎ ቢያንስ 1 ሚሊዮኖችን እንዳፈናቀለም ይገመታል። መቀለ በፌደራል ሰራዊት እጅ ከወደቀችም በኋላ በተለያዩ የትግራይ ገጠራማ አካባቢዎች ጦርነቱ እንደቀጠለ ነው። በተራራማዋ የትግራይ ክልል ከ5 ሚሊዮን የሚርቅ ህዝብ ሚዲያዎችን የሚከታተልበትና የረድኤት ድርጅቶችን የሚያገኝበት መንገድም የለውም። የኢንተርኔትና የስልክ አገልግሎትም ተቋርጧል። በዚህ ምክንያት ስለ ጦርነቱ መረጃዎችን ማግኘት ከባድ ነበር። ይሁን እንጂ መቀለ አይደር ሆስፒታል ይሰራ የነበረውና ባሳለፍነው ሳምንት ወደ አዲስ አበባ የተመለሰው የህክምና ዶክተር በጦርነቱ ወቅት የነበሩ የመቀለን ሁኔታዎችና በህክምናው ላይ በጦርነቱ ሰሞን ያጋጠሙ መረጃዎችን ለአልጀዚራ ተናግሯል። ይሁን እንጂ ሐኪሙ ስሙን እንዲጠቀስ አይፈልግም። እኛ ግን የቀበሌ መታወቂያውን የአይደር ሆስፒታል የሰጠውን መለያ ካርድና መሰል ሰነዶችን አይተን አረጋግጠናል። እናም የሰጠንን መረጃ እንደሚከተለው እናቀርባለን። ጥቅምት 24 አመሻሽ በሆስፒታል ውስጥ ነበርኩ። ድንገት መብራት ጠፋ። ወዲያው የሆስፒታሉ ድንገተኛ ክፍል በቆሰሉ በርካታ ወታደሮች ተወረረ። ቢያንስ 60 ይሆናሉ። ከሁለቱም ወገን ናቸው። እኔ የማህፀን ሐኪም ነኝ፣ ግን ባልደረቦችን ማገዝ ነበረብኝ። በወቅቱ ቢያንስ 5 ሰዎች እንደሞቱ በአይኔ በብረቱ አይቻለሁ። በማግስቱ ጠዋት ባንኮች ተዘጉ፣ ኤሌክትሪክም ተቋረጠ፣ የስልክ አገልግሎትም ቆመ፣ ውሃም ጠፋ። ሁሉም ነገር እንዳልነበር ሆነ። ማንም ሰው ምንም ዝግጅት አልነበረም። ለምግብና ላስቤዛም ሆነ ብር ለማያዝ ዝግጅት አልነበረም። እንደ እድል ሆኖ እኔ በቤቴ ትንሽ ምግብ ነበረኝ፣ ትንሽ ብር ማስቀምጬ ነበር። ይችን ቆጥቤ መጠቀም ግን ግዴታዬ ነበር። በመጀመሪያዎቹ ሳምንታት ከምግብ ጋር በተያዘ ችግር አልነበረም፣ ግን ባንኮች ተዘግቷል። በምን ልትገዛ ትችላለህ? ግን ብዙ ብር እጃቸው ላይ የነበራቸው ሰዎች ብዙ ጥራጥሬ ገዙ። ወዲያው ባንኮች ለአጭር ጊዜ ክፍት ሆኑ። ከዛም ገበያው ላይ እጥረት ተፈጠረ። የምግብ ዋጋ በአስገራሚ ሁኔታ አሻቀበ። 20 ብር ይሸጥ የነበረ 1 ኪሎ ቲማቲም 100 ብር ይገዛ ጀመር። የ10 ብር ድንች 40 ብር ገባ። የመሰረታዊ ምርቶች ዋጋ ናረ። ዳቦ፣ እንጀራ፣ ጤፍ፣ ስንዴ ጠፋ። የረሃብ ስሜት ታንዣበበ። አንዳንድ ጓደኞች የመራብ የጀመሩት ቀደም ብለው ነበር። እዚህ ጋር መልካም ነገር አለ። የመቀለ ህዝብ ደግ ነው። እኔና ጓደኞች አማራዎች ነን፣ ግን በዚህ አስቸጋሪ ወቅት የሚመግቡን ጎረቤቶቻችን ተጋሮች ናቸው። ለምሳሌ አንዱ ጓደኛችን ይመገብ የነበረው ከአከራዮቹ ቤት ነው። ለአንድ ወር ያክል በአከራዮቹ ቤት ተመግቧል። የቤት ኪራይ እንዲከፍል አልጠየቁትም። ሱቆች የምንፈልገውን ይሰጡን ነበር። በእውነቱ ሁሉም ሰዎች ደጋግ ነበሩ። ጦርነቱ እየበረታ ሲመጣ ሁሉም የህክምና መሳሪያዎች ከጦርነቱ ጋር በተያያዙ ጉዳቶች ላይ እንዲውሉ ተደረገ። ለጦር ጉዳተኞች ቅድሚያ መስጠት ግድ ነበር። አልጋዎች ሞሉ። ሰራተኞችም ትኩረታቸውን ወደ እነዚህ ሰዎች አደረጉ። በየቀኑ ቢያንስ በአማካኝ 27 ቁስለኞች ከሁሉም የጦር ግንባሮች ይመጡ ነበር። ይህ እስከ ህዳር 29 ቀጥሏል። ጦርነቱ ከተጀመረ ከሁለት ሳምንት በኋላ አለቆቻችን ሆስፒታሉ የህክምና ቁሳቁሶች እየጨረሰ መሆኑን ነገሩን። አምቡላንሶች አልነበሩም። የግንኙነት መሳሪያዎች የሉም። መብራት የለም። ነፍሰ ጡሮች በቤታቸው እንዲወልዱ ተገደዱ። ነገሮች በየቀኑ አስከፊ እየሆኑ መጡ። የተወሰኑ ቀናት ሆስፒታል በጀነሬተር ለመስራት ሞክሮ ነበር፣ ግን ነዳጅ አለቀ። ለህክምና የመጡ ሰዎች መሞት ጀመሩ፣ ምክንያቱም መብራት ስለሌለና ሌሎች የህክምና መሳሪያዎች አቅርቦት ስለተጓደለ ቀዶ ጥገና ማካሄድ አልተቻለምና። ጥቅምት 26 የመጀመሪያዋን የውጊያ አውሮፕላን በመቀለ አናት ላይ አየኋት። ለመጀመሪያ ጊዜ አየር ድብደባን ስሰማና ሳይ እኔ ደንግጬ ነበር። በተለይ ድምፁ ይረብሽ ነበር። ጠቃሚው ነገር የጦር ጀቷ ንጹሐንን ላለማጥቃት ስትጠነቀቅ ነበር። እስከ ህዳር 19 ድረስ አንድ ያልታጠቀ ማለትም
የመቀለን ዋሪ ብቻ ነበር በአውሮፕላን ቦምብ የሞተው። በርግጥ በርካቶች ቆስሏል፣ ግን የፌደራሉ ሰራዊት ወደ መቀለ በተቃረበ ቁጥር የንጹሃን ሟቾች ቁጥር አሻቀበ። በተለይም ባዲግራት፣ በውቅሮና በደጋሃሙስ የሲቪሊያን ህይወት በብዛት ጠፋ። በመቀለ በጣም ብዙ ንጹሃን የሞቱት ግን የፌደራሉ ሰራዊት ወደ ከተማዋ በገባበት ቀን ማለትም ህዳር 19 ነበር። 16 ሲቪሊያን ማለትም ንጹሃን ሲገደሉ አይቻለው። በርግጥ ይህ ከሌሎች ከተሞች አንጻር ሲታይ ተመስገን የሚያስብል ነው። በለቱ ከፍተኛ የአየር ድብደባ ነበር። የጀቶቹ ድምጽ መስኮቶችን እስከሚሰነጥቅ ድረስ ደርሷል። በበኩሌ በጣም የፈራሁበት ወቅት ነበር። በመኖርበት ኮንዶሚኒየም ላይ ይኖሩ የነበሩ 60ና 70 የሚሆኑ ኗሪዎች በፍርሃት ቤታቸውን ለቀው ሄደው የቀረነው 5 ብቻ ነበር። እኔ ግን የሚሄድበትም አልነበረኝም። የመኖርበት ኮንዶሚኒየም ከረሰ መስተዳድሩ ቢሮ አጠገብ ሲሆን የትግራይ ቴሌቪዥንና የክልሉ ፖሊስ ቢሮም በአቅራቢያችን ነበር። በእነዚህ አካባቢዎች ከባድ ውጊያ ይካሄዳል የሚል ፍርሃት ነበረን። ግን እንደፈራነው አልነበረም። በርግጥ ህዳር 19 በፕሬዝዳንቱ ቢሮ ውስጥ ተኩስ ነበር። ተኩሱ እስከሚቀጥለው ማረዳ ድረስ ቀጥሎ ነበር። ከዛች ማለዳ በኋላ ግን በመቀለ አየር ጥቃትም ሆነ ተኩስ አልነበረም። ግን አሁንም ከፍተኛ ፍርሃት እንደነገሰ ነው። እርግጠኛ ለመሆንና ግራ መጋባት በብዙዎች ላይ የሚታይ ሆኗል። እኔም ምን ማድረግ እንዳለብኝ አላውቅም ነበር። ከምኖርበት ህንጻ ጎን የቆመን ወታደር ወደ ሆስፒታል መሄድ እችል እንደሆነ ጠየቅኩት። ፈገግ ብሎ እንደምችል ነገረኝ። ህዳር 20 መቀለ የመቃብር መንደር ትመስል ነበር። ጸጥ አለች። ሁሉም ሱቆች ዝግትግት ብለው ነበር። ሆስፒታል ስደርስ በጣም ጥቂት ሰራተኞችን ብቻ አገኘው። የማይካድራ ጭፍጨፋ ዜና አስጨንቋቸው ነበር። በመጀመሪያ የነዋሪዎቹ ግምት የጠቅላይ ሚኒስትር አብይ ወታደሮች ዘራፊና ገዳይ እንደሆኑ ነበር። በዚህ ምክንያት ሰራዊቱ ወደ መቀለ ከገባ በኋላ ለቀናት ትራንስፖርቶችም ቆሙ። ታክሲዎች የሉም፣ ግብይት የለም፣ ሁሉም ነገር ዝግትግት አለ። የብዙዎች ስጋት ወታደሮቹ መታወቂያችንን አይተው ይገድሉናል የሚል ነበር። እንደዛ ግን አልነበረም። ወታደሮቹ ሰላማዊ ነበሩ። አንድም ወታደር ሲሰርቅ፣ ሲያመናጭቅ፣ ሲገድልና ሲደፍር አላየሁም። ስለዚህ አስቀድሞ የነበረው የተሳሳተ ግምት መስተካከል ጀመረ ማለት ነው። አንድ ታካሚ እኔን ተከትለው ወደ ውስጥ ካልገባሁ አለች። ምክንያቷ ደግሞ በአቅራቢያችን ያሉትን ወታደሮች ፈርታ ነው። ወታደሮቹ ያስገቡኝ ሆን ስትል ጠየቀችኝ። ጥበቃ እያደረጉ መሆናቸውን ነገርኳት። ተጋሩ መሆኔን እያወቁ ያስገቡኛል ስትል በድጋሜ በፍርሃት ጠየቀችኝ። አላመነችኝም። አስገባኋት። እንዲህ ያሉ ፍርሃቶች በሆስፒታል ውስጥ በነበሩ ባልደረቦች ላይም ነበረ። ሐኪሞቹም ሆኑ የአስተዳደር ሰራተኞች ተመሳሳይ ስሜት ነበራቸው። ሆስፒታሉ መዘጋት ደረጃ ላይ ደርሶ ነበር። የሕክምና ቁሳቁስ ማግኘት ቅንጦት ነበር። ይባስ ብሎ ሊዘረፍ ነበር። ህዳር መጨረሻ አካባቢ ወታደሮቹ ሆስፒታሉ ያለበትን አካባቢ ትተው ሄዱ። በዚህ አጋጣሚ የተደራጁ ሰዎች ወደ ሆስፒታሉ ሊገቡና ሊዘርፉ መጡ። በአካባቢው የነበሩ ወጣቶች ግን እነዚያን ዘራፊዎች ደብድበው አባረሯቸው። በተለያዩ ቦታዎች ላይ ዝርፊያ ነበረ። አንደኛው በከተማ ትልቅ ገበያ በቀዳማዊ ወያኔ የግብይት ማዕከል ተዘርፏል። ከዛ ዝርፊያ በኋላ በገበያ ማዕከላትና ሱቁ አገልግሎቶች ማግኘት ከባድ ነው። በአጭሩ መንግስት አልባ ከተማ ትመስል ነበር መቀለ። ለደህንነት ጥበቃ የሚደረገውን አካል እንኳን ማወቅ አይቻልም። የትግራይ ፖሊስ ከተማዋን ለቆ ወጥቷል። የፌዴራሉ ሰራዊት ደግሞ ከተማውን አያውቀውም። ከዝርፊያ ባሻገር ግን ሌላ የሰብአዊ መብት ጥሰትና የህዝብ ተቃውሞ አላየሁም። ህዝቡ ወደ ቀደመው ህይወቱ ለመመለስ በጣም ጓጉቶ ነበር። በመቀለ ቆይታይ ሰው በማንነቱ ምክንያት ሲጠላና ሲጠቃ አጋጥሞኝ አያውቅም። በመቀለ የአንድ አመት ቆይታዬ የትግራይ ፖሊሶች ለእኔም ሆነ ለሌሎች ከትግራይ ውጭ ለመጡ ኢትዮጵያውያን መልካም ነበሩ። የሰማሁት ነገር በመቀለ አቅራቢያ ማለትም 42 ኪሎ ሜትር በምትርቀው አብያዴ አካባቢ ውጊያ እየተካሄደ መሆኑን ነው። አንድ ቆስሎ የመጣ ወታደር እንደነገረኝ የህወሓት መሪዎች በዛ አካባቢ እየተዋጉ ነው። የፌዴራሉ ሰራዊት እነሱን ለመያዝ እየጣረ ነው። ህዳር 28 መቀለ ለቅቄ ወጣሁ። እውነት ለመናገር ተርቤ ነበር። ነገሮች መጥፎ ነበሩ። ምግብ ለማብሰል ከሰል እንኳን አልነበረም። እንጨት ነበር የምጠቀመው። ከዚህ በተጨማሪም ደሞዝ አልተከፈለንም። ለሐኪሞች ደሞዝ የሚከፍለው የፌዴራሉ መንግስት ነው። ግን ገንዘብ አልወሰድንም፣ ምክንያቱም ባንኮች ዝግ ናቸው። ደሞዝ ብቻ ሳይሆን የትርፍ ጊዜ ስራ ክፍያም አልተቀበልንም። ሆስፒታሉ ገንዘብ የለም ብሎ ነግሮናል። ከብዙ ጊዜ ልመና በኋላ ሆስፒታሉ 1200 ብር ሰጠን። ብር በተገኘ ቁጥር ግን የሸቀጦች ዋጋ ሻቀበ፣ ገንዘቡም አለቀ። ግራ ተጋባሁ። ከዛም ከጓደኞች ጋር ሆነን ከመቀለ ስለመውጣት መከርን። ወደ አላማጣ የሚሄድ መኪናም አገኘን።
ከዛም ወደ አዲስ አበባ መጣን። በመንገዳችን ላይ 12 የፍተሻ ጣቢያዎች ነበሩ። የፌደራል መንግስት ወታደሮች መታወቂያችንን ያዩና በርካታ ጥያቄዎችን ይጠይቁን ነበር። ማወቅ የሚፈልጉት ብዙ ገንዘብና ጦር መሳሪያ አለመያዛችንን ነው። ግን ምንም ጉዳት አላደረሱብንም። በመንገዴ ላይ 9 የተቃጠሉ ታንኮችን አይቻለሁ። መኖሪያ ቤቶችና የኃይል ማሳረጫዎችም ወድመው ተመልክቻለሁ። ከዚህ በተጨማሪም ቢያንስ 15 ጊዜያዊ መቃብሮች በመሆኒ ከተማ ብቻ አስተውያለሁ። ቤተሰቦቼ እኔን ይጠብቁኝ የነበረው ባስክሬን ሳጥን ነበር። በህይወት ሲያገኙኝ በፍጹም አላመኑም። ወደ አዲስ አበባ ስመለስ የተረዳሁት ነገር ግን በጣም የተጋነነ መረጃ በህብረተሰቡ ውስጥ መኖሩ ነው። በሁለቱም ተፋላሚዎች በኩል ያለው ፕሮፓጋንዳ ደግሞ ለዚህ ትልቅ ሚና አለው። በጣም ትልልቅ ውሸቶች ከሁለቱም ተፋላሚዎች በኩል ሲወጡ ነበርና የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያለው ይሄ ነው። መልካም ቆይታ ይሁንላችሁ።